ሲሆንና ሳይሆን ልጄ ልጄ በይኝ የግጥም መድብል በደረጀ መኮንን ሲሆን ሲሆን ሁሉ ሲስተካከል ሲታረቅ አዱኛ ነገር ሲሰካካ ብሩጣይ ሲወጣ ዳመና ሲፈካ የዘሩት ይበቅላል የወለዱት ያድጋል ያልፈልጉት ነዋይ መጥቶ ይጠናወታል የረገጡት ምድር ለምልሞ ይፈካል እንኳን ሰውና አየሩም ይሰግዳል ሳይሆን ግን አይሆንም ነገር ከጠመመ ጨለማ ካለፈ ብርሃን ከደመመ ንግግር አይጣፍጥ የበሉት አይዋጥ የዋጡት አይዘለቅ የተከሉት አይጸድቅ ያመኑት አያምንም ያወቁት ይረሳል ያዩት ይበሳጫል ያወሩት ያኮርፋል የቆጠቡት ያልቃል ባላንጣ ይሆንና አየርም ይጣላል በጥፊ ያጮላል እግርም ራስ ሆኖ በሐሳብ ይሰግራል ሞትም ይጨክናል የረገጡት ሁሉ እንቅፋት ይሆናል ንፍጥም አጥንት ሆኖ ጉሮሮ ይደፈናል ሳይፈልጉት መጥቶ ምራቅም ትን ይላል ይላል ቀይ ሐዘን ሳቄን ያዩለት ሊያሳስቁኝ መጡ ስጎነጭ ቢያዩኝ ከኔ ጋር አጠጡ ደምቄም ሲያገኙኝ አብረውኝ ደመቁ ጥርሴንም ስከፍት እኩል አብረው ሳቁ እስክስታም ስወርድ አብረውኝ ወረዱ ያነባሁኝ ለታ ጥለወኝ ነጎዱ ልጄ ልጄ በይኝ የግጥም መድብል በደረጀ መኮንን ነው ስላዳመጣችሁኝ አመሰግናለሁ።